በ1801 አሜሪካ ውስጥ በሚገኝ ትንሽዬ ከተማ ውስጥ አራት እህትማማቾች ይኖሩ ነበር። የመጀመሪያዋ ልጅ ሜግ፣ ሁለተኛዋ ጆ፣ ሶስተኛዋ ኤሚና የመጨረሻዋ ደግሞ ቤዝ ነች። ያን ምሽት ሜግና ጆ የማጊ ጓደኛ ቤት ውስጥ ወደ ተዘጋጀው የዳንስ ፕሮግራም ለመሄድ እየተዘጋጁ ነበር። ጆ የሜግን ጸጉር እየተኮሰቻት እንዳለ ሳታስበው የሜግን ጸጉር ታቃጥልባታለች። አጋጣሚ ግን ግዴለሽነቷ ያንን ያክል ጉዳት አልፈጠረም ነበር። ጆ ፓርቲ ስትሄድ ዛሬ የመጀመሪያ ስለሆነ ሜክ ፓርቲ ላይ ስለሚደረገውና ስለማይደረገው ነገር ቀድማ ትነግራታለች። ይህም ቶሎ ቶሎ አለማውራት፣ አለመጀናጀንና ወንዶችን ማሞገስ የለባትም። በፓርቲው ወቅት ጆ እህቷ ከጓደኞቿ ጋር ስትደንስ ከመሄድ ውጪ ምንም ነገር አላደረገች። አፈጣጠሯ ከሜክ በጣም የተለየ ነው። ጆ በፓርቲው ስለተደበረች ረፍት ለመውሰድ ጸጥ ወዳለ ቦታ ትሄዳለች። በቀጣይ ሎሪ የተባለ ልጅ ትተዋወቃለች። የሎሪ ወላጆች በጣም ሀብታም ሲሆኑ ከጆ ቤት አጠገብ ነው የሚኖሩት። ሁለቱ በቀጣይ ማውራት ይጀምራሉ። ጆ አባቷ ጦርነት ላይ እንዳለ ስትነግረው፣ ሎሪ ደግሞ ሁለቱም ወላጆቹ በመሞታቸው ከአያቱ ጋር እንደሚኖር ይነግራታል። በንግግራቸው መሃል ላይ ሎሪ እንዲደንሱ ይጠይቃታል። በጣም አይናፋር ስለነበረች ግን ሁለቱም ጸጥ ያለ ቦታ ላይ ይደንሳሉ። እየደነሱ እንዳለ ሜግ በመስኮት በኩል ትጠራታለች። እግሯን ወለም ስላላት ወደ ቤት መራመድ እንደማትችል ትነግራታለች። ሎሪ ይህንን ሲሰማ ሁለቱንም ወደ ቤታቸው ያደርሳቸዋል። ቤት ከደረሱ በኋላ የሜግን እግር መንከባከብ ሲጀምሩ የጆ እናት ማርሚ ሎሪን ደስ የሚል ሰላምታ ትሰጠዋለች። ሎሪ ቤተሰቦቿን ሲመለከት ፈገግ ይላል። እድሜውን በሙሉ የጆ ቤተሰቦች ያሳዩትን ቤተሰባዊነት አይቶ አያውቅም። ጊዜያቶች አልፎ የፈረንጆች ገና ይደርሳል። ያን ቀን ጠዋት የጆ እህቶች ይሰባሰቡና ስለየራሳቸው ህልሞች መናገር ይጀምራሉ። ሜግ ስትናገር አንድ ቀን ተዋናይት መሆን እንደምትፈልግ ትናገራለች። ጆ ደራሲ ሲሆን መሆን የምትፈልገው፣ ኤሚ ታዋቂ ዘፋኝ መሆን ትፈልጋለች። በሌላ በኩል የቤዝ ህልም ግን እንደ እህቶቿ ያን ያክል ትልቅ አልነበረም። እህቶቿንና እናቷን በየቀኑ ለማዝናናት ፒያኖ መጫወት መቻል ብቻ ነው የምትፈልገው። እህቶቿ ይህንን ሲሰሙ ልባቸው ተነክቶ ያቅፏታል። ከአንድ ሰዓት በኋላ እናታቸው ትመጣና እዚህ ከመምጣታቸው በፊት ጎረቤታቸው ጋር ሄዳ እንደነበር ትነግራቸዋለች። የእነሱም ባልየው በተመሳሳይ ጦርነት እየተዋጋ ይገኛል። እነዚህ ጎረቤቶቻቸው ከትላንት ጀምሮ ምንም ምግብ እንዳልበሉ ተመልክታቸዋለች። ብርዱንም ለመከላከል ራሱ ህፃናቶቹ በአንድ አልጋ ላይ ነው ተቃቅፈው ያየቻቸው። ከተቻለ ማርሚ የተወሰኑ ጋቢዎችና ሁሉንም ምግባቸውን ለእነዚህ ጎረቤቶቻቸው መስጠት ትፈልጋለች። አራቱ እህትማማቾች ያለማመንታት ይስማሙና እርዳታውን ማድረግ ይጀምራሉ። ከመንገዱ በታች ሎሪ እህትማማቾቹን በመስኮት በኩል እጃቸው ላይ ምግብ በዘንቢል ሞልቶ ሲሄዱ ይመለከታቸዋል። ጆና እህቶቿ ምግባቸውን ለሚያስፈልጋቸው ሰው ሊሰጡ እንደሆነ ወዲያው ነበር የገመተው። ወደ ቤታቸው ሲመለሱ ጠረጴዛቸው ላይ ብዙ ምግቦች በማየታቸው ተገርመው ነበር። የቤታቸው ሰራተኛ እነሱ ከወጡ በኋላ ሎሪና ያቱ መጥተው ምግቡን በሙሉ እንዳስቀመጡላቸው ትነግራቸዋለች። ከደስታቸው በኋላ ማርሚ ከአባታቸው የተላከውን ደብዳቤ ታገኛለች። አራቱ እህትማማቾች ማርሚ ስታነበው ለመስማት ይሰባሰባሉ። አባታቸው ምንም እንኳን ለበዓል ባይኖርም ይሄ የገና በዓላቸው ከየትኛውም በዓል በላይ ደስ ብሏቸው ነበር ያሳለፉት። በቀጣዩ ቀን ጆ አክስቷን ለመጠየቅ ትሄዳለች። በሳምንት አንዴ ኩራተኛ ስለሆኑ ሴቶች ጸባይ ለመገንዘብ ትሄዳለች። አክስቷ በጣም ሀብታም ስትሆን ገንዘብ ግን መውጣት አትወድም። ቢሆንም ግን ለእህቷ ልጆች በጣም ትጨነቅላቸዋለች። ለዚህም ነው ሀብታም ባል እንድታገኝ ስለ ኩራተኛ ሴትነት የምታስተምራት። ይሄ ቢሆንም ግን ጆ ማግባት አትፈልግም። እንደ አክስቷ መኖር ብቻ ነው የምትፈልገው። ይህም ሁሉንም ነገር በራሷ አግኝታ ከማንም ሰው ጥገኝነትን አለመፈለግ ነው። አንድ ምሽት ጆና ሜግ በሎሪና ጆን የተባለ የሎሪ የግል አስጠኚ ቲያትር እንዲያዩ ይጋበዛሉ። ወደዛ ለመሄድ በሚዘጋጁበት ወቅት ኤሚ ከነሱ ጋር አብራ እንድትመጣ ትጠይቃቸዋለች። ሎሪን በጣም ልትተዋወቀው ትፈልጋለች፣ ምክንያቱም ያኔ እግሯ ተሰብሮ ከሸኛቸው ቀን ጀምሮ ከሱ ፍቅር ይዟታል። ነገር ግን በቂ ትኬት ስላልነበራቸው ኤሚን መውሰድ አልቻሉም። ቲያትር ውስጥ ጆን ሜግ ላይ በጣም ያፈጣል። አራቱም ምሽታቸውን ደስ ብሏቸው ነበር ያሳለፉት። ወደ ቤት ሲመለሱ ግን ጆ በእጇ የጻፈችውን ትረካ መጽሐፍቱን ታጠዋለች። ጆ ትረካውን የደበቀችባት ኤሚ እንደሆነች እርግጠኛ ነበረች። ጆና ኤሚ መጨቃጨቅ ይጀምሩና ድንገት ኤሚ በእሷ ስለቀናድ ልቦለዱን እንዳቃጠለችው ትነግራታለች። ከኤሚ የወጣው ያ ቃል ኤሚን በጣም አናዷት ነበር። በንዴት እሷን መደብደብ ስትጀምር እንዳጋጣሚ ማርሚ ትመጣና ታገላግላቸዋለች። ነገሩ ትንሽ ከተረጋጋ በኋላ ማርሚ ለኤሚ ይቅርታ እንድትጠይቅ ብታደርግም ጆ ይቅርታ ልታደርግላት ዝግጁ አልነበረች። በቀጣዩ ቀን የቁርስ ሰዓት ላይ ጆ እስካሁን ኤሚ ላይ ተናዳ ስለነበር ትርቃታለች። ብዙም ሳይቆይ ሎሪ ጆን ዎክ እንዲወጡ ሊጠይቃት ይመጣል። የጥፋተኝነት ስሜት የተሰማት ኤሚ ግን ለሜግ ጆ እንዴት ይቅርታ እንድታደርግላት ማድረግ እንደምትችል ትጠይቃታለች። ሜግ ለኤሚ ጆንን ተከትላት እንድትሄድና እስካልሳቀችላት ድረስ ምንም ነገር እንዳትናገር ትነግራታለች። ኤሚ ወዲያው ጆንን ፍለጋ ትወጣለች። በመንገዷ ላይ በረዶ የያዘውን ወንዝ በምትሻገርበት ወቅት ግን
በረዶው ተሰብሮ ኤሚ ወደሚቀዘቅዘው ውሃ ውስጥ ሰምጣለች። እህቷ አደጋ ላይ መውደቋን ስትመለከት ጆንና ሎሪ ሊያትርፏት በአፋጣኝ ይሄዳሉ። እንዳጋጣሚ በሰላም አድኗት ወደ ቤት መልሶ ያመጣታል። ያን ቀን ምሽት ቤታቸው ውስጥ ጆ ለእናቷ ስለ ንዴቷ ትነግራታለች። እናቷ በምላሿ እሷን በፊት ጸባዩዋ እንደሷ እንደነበርና ትንሽ መታገስ ከቻለች ግን እንደምታሻሽለው ትነግራታለች። የተወሰኑ ወራት ያልፉና ጆና ኤሚ አሁን ታርቀዋል። ከሰዓት ላይ ሎሪ እሷንና ቤተሰቦቿን ከጆንና ጓደኛዋ ፍሪድ ጋር ሽርሽር ይወስዳቸዋል። የሜግና ጆን ግንኙነት እየተቀራረበ መጥቷል። የጆና ሎሪን በተመሳሳይ ኤሚ ደግሞ በጆ መቅናት አቁማለች። ከሩቅ ሆና ግን ሎሪን እስካሁን ድረስ በወረቀት ስለዋለች። በቀጣዩ ቀን ማርሚ ቤት እያለች ከጦርነቱ የተመለሰው ባለቤቷ ሆስፒታል ውስጥ እየታከመ መሆኑን ይነግራታል። አራቱ እህትማማቾች በድንጋጤ ከሎሪና አያቱ ጋር ወደ ሆስፒታል ለመሄድ ይዘጋጃሉ። ከመሄዳቸው በፊት ጆ ብዙ ገንዘብ ለእናቷ ትሰጣታለች። ማርሚ ይህን ሁሉ ገንዘብ ከየት እንዳመጣችው ትጠይቃታለች። ጆ በቀጣይ ኮፍያዋን ታወልቀውና ጸጉሯን ሽጠው እንዳመጣችው ትነግራታለች። የልጇን መስዋዕትነት ስትመለከት ማርሚ በጣም አዝና ነበር። ሶስት ቀናት ያልፉና ማርሚ ከሆስፒታሉ ሳትመለስ ትቀራለች። ያን ቀን ጠዋት ቤዝ እህቶቿ የባለፈውን ጎረቤታቸውን እንዲያዩት እንዲያግዟት ትጠይቃቸዋለች። እናታቸው ከሶስት ቀናት በፊት ወደ ሆስፒታል ስለሄደች ጎረቤቶቻቸው መራብ ይጀምራሉ ብላ ታስባለች። ምክንያቱም ማንም ምሳ የሚሰጣቸው ሰው የለም። እሷን እንደመስማት ግን እህቶቿ ትኩረታቸው በሙሉ የራሳቸው ነገሮች ላይ ነበር። ቤዝ ወደ እነዚህ ቤተሰቦች ለብቻዋ ለመሄድ ትወስናለች። እዛ ከመሄዷ በፊት መጀመሪያ ወደ ሎሪ ቤት ሄዳ ነበር። አያቱ ቤተሰባቸውን በየጊዜው ስለሚያግዝ እንደ ምስጋና ጫማ ትሰጠዋለች። ከነዛ ቤተሰቦች ቤት ከተመለሰች በኋላ እህቶቿ አዲሱን ፒያኖ ያሳዩታል። ይህንን የሰጣት የሎሪ አያት ሲሆን የሰጠችውን የምስጋና ስጦታ ደስ ብሎት ሊያመሰግናት ነበር። በተጨማሪ ውስጡ ደብዳቤ አስቀምጦ ነበር። መልእክቱ እሷ የሰጠችው ስጦታ ከፒያኖ ጋር መቼም እንደማይወዳደር ነበር። ቤዝ በደስታ ወደ ሰውየው ሄዳ ታቅፈዋለች። የሎሪ አያት ልጁ ሕፃን እያለች የነበረችውን እድሜዋን እንዳስታወሰችው ይነግራታል። በንግግራቸው ወቅት ቤዝ ራስ ምታት እያያዛት እንደሆነ ይመለከታል። ምሽት ላይ ቤዝ በዶክተሩ ትመረመርና ውጤቱ ፍሉ እንደያዛት የሚያመላክት ነበር። ይህንን ሕክምና ችላ ካሉ ደግሞ የቤዝ ሕይወት አደጋ ላይ ሊወድቅ ይችላል። ዶክተሩ በተጨማሪ ይሄ በሽታ ህመሙ ከዚህ በፊት ላልያዛቸው ሰው እንደሚጋባ ይናገራል። በዚህም ምክንያት ቤዝ ኳራንቲን መደረግ አለባት። ኤሚ ከዚህ በፊት በበሽታው ተጠቅታ ስለማታውቅ ለትንሽ ጊዜ ከአክስቷ ጋር መቆየት አለባት። ከሁለት ቀናት በኋላ ኤሚ እስካሁን እየቆየች ያለችው የአክስቷ ቤት ውስጥ ነበር። ስዕል ስትስል አክስቷ ትመለከታታለች። በቀጣይ በጆ ፋንታ እዚህ በየሳምንቱ እየመጣች እህቷን መተካት ከፈለገች ጠይቃታለች። አክስቷ ከጆ ጋር ስታወዳድራት ኤሚ የበለጠ በራሷ የምትተማመንና ጥሩ ደረጃ ትደርሳለች ብላ ታስባለች። ኤሚ ጥሩ ልጅ ለመሆን ከተስማማች አክስቷ የወደፊት ህይወቷን እንደምታስተካክልላት ትነግራታለች። ኤሚ ይህንን ስትሰማ ፈገግ ትልና በደስታ ትስማማለች። በሌላ በኩል የቤዝ ሁኔታ እየባሰባት የመጣ ይመስላል። እህቶቿ ህመሟን እንዴት ማስታመም እንዳለባቸው አላወቁም። በቀጣይ እናታቸውን ጠርቶ እንድትንከባከባት ይጠይቋታል። ከሰዓታት በኋላ ማርሚ ትመጣና ወዲያው ጥሩ ማስታመሟን ትጀምራለች። ሰዓቷ በጣም ሄዶ ሌሊት ቢሆንም እናቷ ቤዝን እየተንከባከበቻት ነበር። በቀጣዩ ጠዋት ጆ ስትነቃ ቤዝን አልጋዋ ላይ ስላላገኘቻት ትደነግጣለች። እናቷን ለመጥራት ወደ ምድር ስትሄድ ቤዝ እዛ መሆኗን ትመለከታለች። ከህመሟ አገግማለች። ጆ የምትወዳትን እህቷን በደስታ ታቅፋታለች። ከተወሰኑ ወራት በኋላ ገና በድጋሚ ይደርሳል። ከባለፈው ዓመት ገና የሚለየው ግን በአሁኑ ዓመት የሎሪ አያት መጥቶ አብሯቸው ነበር ያከበረው። ሎሪ ድንገት ሰርፕራይዝ ይዞ ይመጣላቸዋል። የጆን አባትን ከሆስፒታል ይዞት መጥቷል። የተወሰኑ ወራት አልፎ ዛሬ የሜግና ጆን የጋብቻ ቀናቸው ነበር። እንደ ሌሎቹ ደስተኛ እንደመሆን ፋንታ ግን ጆ በጣም ከፍቷት ነበር። በቀጣይ ለሜግ በማግባት ፋንታ የምታልመውን ህይወት ለመኖር ከእሷ ጋር አብሮ እንዲጠፉ ትጠይቃታለች። ሜግ ይህንን ስትሰማ ፈገግ ትልና ይህንን ማድረግ እንደማያስፈልግ ትነግራታለች። ምክንያቱም ህልሟን ትታ የማግባት ውሳኔዋ የራሷ ነበር። ሜግ ራሷን ችላ መቆም የምትችል ለመባል የግድ አለማግባት የለባትም ማለት እንዳልሆነ ትነግራታለች። እህቷ ምንም እንኳን ህልሟን ትታ ለማግባት ብትወስንም ውሳኔዋን ማክበር አለባት። ከዝግጅቱ በኋላ ሎሪ ጆንን ለማናገር ብቻዋን ይጠራታል። ከተገናኙ በኋላ ሎሪ ለጆ የጋብቻ ጥያቄ ደፈር ብሎ ይጠይቃታል። ደስተኛ በመሆን ፋንታ ግን ጆ በጣም ትናድዳለች። ከመጀመሪያው ጀምሮ ፍቅር እንዲይዛት ትፈልግ እንዳልነበር ትነግረዋለች። ህልሟን ለማሳካት መሆን የምትፈልገው በራሷ ሁሉንም ነገር ማድረግ የምትችል ሴት እንድትሆን ነው። ጆ ሎሪን የምታየው እንደ ወንድሟ ብቻ ነበር። የሎሪ ልብ በጣም ይሰብራል። ሎሪ ከመሄዱ በፊት ፍቅርን ችላ ለማለት ምንም ያክል ብትጥርም አንድ ቀን ጆ ፍቅር እንደሚይዛት ይነግራታል። ፍቅርን የሚመርጡት ሰዎች ሳይሆኑ መቆየት የሚፈልግበትን ቦታ ራሱ ፍቅር ነው የሚመርጠው። ይህንን ከነገራት በኋላ ሎሪ ጥሏት ይሄዳል። ከሰባት ዓመታት በኋላ ጆ አድጋ ወደ ኒውዮርክ ከተማ ኑሮዋን አድርጋለች። ከዛ ቀን በኋላ እስከ ዛሬ ድረስ ሎሪን አይቶ አታውቅም።
جو ያላተን ስክሪፕት ትልቅ ለሆነ ማተሚያ ድርጅት ለመስጠት ፈልግ ነበር። በዛ ጊዜ ግን ሴቶች ጥሩ የኩልነት ቦታ ስላልነበራቸው ሴቶች ስራ ለማግኘት በጣም ይቸገሩ ነበር። جو ሰውየውን ለማሳመን ስራው የሷ ሳይሆን የወንድ ጓደኛዋ እንደሆነ መዋሸት ነበረባት። ኤዲተሩ ሲያነበው በጣም ተገርሞ ነበር። ስራውንም ሊያሳትምላት ፈቃደኛ ይሆናል። ነገር ግን አስተላለቁ አሳዛኝ በመሆኑ እሱ ደስ ወደሚል አስተላለቅ እንዲቀይረው ከፈቀደችለት ብቻ ነው። ምክንያቱም አስተላለቁ አሳዛኝ ሆኖ ከቀረ ገበያ ላይ ብዙ አይሸጥም። ወደደችም ጠላችም ጆ ለገንዘቡ ብላ ጽሑፉ እንዲቀየር ትፈቅዳለች። ወደ ተከራየችው ቤት ከተመለሰች በኋላ ጆ ወዲያው ከእሳቱ አጠገብ ሆና አዲስ ታሪክ መጻፍ ትጀምራለች። በጣም ትኩረት ላይ ስለነበረች ግን ልብሷ በእሳት መያዙን ራሷ አላወቀችም። እንዳጋጣሚ አንድ ልጅ ይነግራታል። ያ ልጅ ስሙ ፍሪድሪክ ሲሆን ኒውዮርክ ውስጥ ባለ አንድ ዩኒቨርሲቲ ውስጥ የሚሰራ ሌክቸረር ሲሆን የሚኖረውም እዚሁ ነው። ከቆይቶች በኋላ አከራያቸው ተመጣና ለጆ ተማሪዎቹ ፎቅ ላይ እየጠበቋት እንደሆነ ትነግራታለች። ጆ ደራሲ ከመሆኗ ጎን ለጎን እንደ ግል አስጠኝነትም ትሰራለች። ከመሄዷ በፊት ፍሪድሪክ የእሷ ኩያዎች አብዛኞቹ ከመስራት ባል ማግባትን ስለሚመርጡ እሷ እንዴት እንዳላገባች ይጠይቃታል። ጆ በምላሿ ግን የማግባት ፍላጎት እንዳልነበራት ብቻ ትናገራለች። ይሄ ጎን ለጎን የምትሰራው ስራዋ ነው። የጆ ዋና ግብ ታዋቂ የመጽሐፍ ደራሲ መሆን ነው። ፍሪድሪክ በመልሷ ተገርሞ ነበር። ያን ምሽት ቲያትር ውስጥ ጆ ፍሪድሪክን ቲያትሩን ተመልክቶ ሲወጣ ትመለከተዋለች። ጆ በድጋሚ ልታዋራው ስለፈለገች እሱን መከተል ትጀምራለች። እዛም የሆነ ሰው አብሯት እንድትደንስ ይጠይቃታል። ጆ በጣም ደስተኛ ነበረች። በፊት ከሎሪ ጋር ስትደንስ የነበረውን ጊዜ አስታውሳታል። በቀጣዩ ምሽት ፍሪድሪክ በሚስጥር ለጆ መጽሐፍና ደብዳቤ ልክላታል። የጆ ጽሑፎች ስላጓጉት ከጨረሰችው በኋላ ቢያቸው ደስ እንደሚለው ይጽፍላታል። ያ ደብዳቤ ጆንን ደስተኛ ያደርጋታል። ስራዋን በዛው ምሽት ለመጨረስ አላማዋ ታደርጋለች። ሌሊቱን ሙሉ ስትጽፍ ካነጋች በኋላ ጆ በስተመጨረሻ ስራዋን ትጨርሳለች። ወዲያው ፍሪድሪክን ለማየት ሲሆን የሄደችው ስራዋን ታስመለክተዋለች። ጽሑፉን እንደሚወደው እርግጠኛ ነበረች። የተፈጠረው ግን ያ አልነበረም። ፍሪድሪክ ጽሑፉን በሙሉ ያጣጥለውና ጆንን ያስደነግጣታል። ጆ በጣም ተናዳ ስለነበር የጻፈችው እንዳልገባው ትነግረዋለች። ጆ በቀጣይ ጥላው ትሄዳለች። በሌላ በኩል ፓሪስ ከተማ ውስጥ ኤሚ ከአክስቷ ጋር በፈረስ ጋሪያቸው ሲሄዱ እንመለከታቸዋለን። ካደገች በኋላ ቆንጆ ወጣት ሆና ከሎሪ ጓደኛ ፍሬድ ጋር ዴት መውጣት ጀምራለች። ኤሚ ለአክስቷ ጠዋት ላይ ከእናቷ ደብዳቤ እንደተላከላት ትነግራታለች። መልእክቱ ቤዝ በጠና መታመሟን የሚገልጽ ነበር። አክስቷ ወደ ቤት እንድትመለስ በመናገር ፋንታ ግን ቤዝ ብዙ እህቶች ስላሏት ብዙም እንዳትጨናነቅ ትነግራታለች። በመንገዳቸው መሃል ላይ ኤሚ በአጋጣሚ ያለፈ የነበረውን ሎሪን ድንገት ትመለከተውና ስሙን ጠርታ በፍጥነት ልታቅፈው ትሮጣለች። ከአክስቷ ጋር ስለምትኖር ብዙ ዓመታትን አይቶ አታውቅም። ኤሚ ከመሄዷ በፊት ለሎሪ አድራሿን ትነግረውና ጊዜ ካለው መጥቶ እንዲጫወት ትነግረዋለች። ከተወሰኑ ቀናት በኋላ ጆ በተመሳሳይ ስለ ቤዝ ሁኔታ ከእናቷ ደብዳቤ ይላክላታል። ሁኔታዋ ግን ከኤሚ የተለየ ነበር። ብዙም ሳታቅማማ ነበር እህቷን ለማየት ጉዞ የጀመረችው። ከኤሚ በስተቀር ሁሉም የቤተሰቡ አባል መሰባሰባቸውን ስትመለከት ትንሽ ተናዳ ነበር። ቀኑን ሙሉ ስትናደድ እናቷ ኤሚ የምትሰራው ስራ ቢኖራት እንደሆነ ትነግራታለች። በተጨማሪም ከሎሪ ጋር በቅርቡ መገናኘቷንና ስራዋን ከጨረሰች ትመጣ ይሆናል ብላ ትነግራታለች። ጃኬቷን ካወለቀች በኋላ ጆ የቤዝን የጤና ሁኔታ ለማየት ቸኩላለች። በአንድ በኩል ስለ እህቷ ሁኔታ በጣም ተጨንቃ ነበር፣ በሌላ ደግሞ የማርሚንን ቃላቶች ታስታውሳለች። ሎሪ ከዓመታት በኋላ ለመጀመሪያ ጊዜ እሷን በማግኘቱ የቅናት ስሜት ፈጥሮባታል። ጆ በተጨማሪ እሱን አግኝታ የበፊት ስህተቷን ማረም ትፈልጋለች። ያን ምሽት ጆን ያለውን ገንዘብ ሲመለከት ያጠራቀመው ገንዘብ ለምን እንደቀነሰበት ግራ ገብቶታል። ሜግም ለእሷና ለልጆቿ አዲስ ልብስ ስለገዛችበት ጥፋት ማጥፋቷን ትነግረዋለች። ሜግ ይቅርታ ለመጠየቅ ትሞክራለች። ጆን ምንም ባለመመለሱ ግን ሜግ ይበልጥ የጥፋተኝነት ስሜት እንዲሰማት ያደርጋታል። ጓደኛዋ አዲስ ልብስ ስትገዛ በማየቷ ስለቀናች ለራሷም ትገዛለች። ጆን ይህንን ሲሰማ በጣም ይናደዳል። በሌላ በኩል ፈረንሳይ ውስጥ ሎሪ ኤሚን ለመጠየቅ ይመጣል። ሎሪ በጥያቄው ስለ ስዕሎቹ ኤግዚቢሽን መቼ እንደምታዘጋጅ ይጠይቃታል። ኤሚ በስዕሎቿ እንደ በፊቱ ሰውን ማስደነቅ በማቆሙ መሳል እንዳቆመች ትነግረዋለች። ፍሬድ የጋብቻ ጥያቄ እስኪያቅርብላት ሲሆን የምትጠብቀው ከዛ በኋላ ታገባዋለች። በንግግራቸው ወቅት ሎሪ በኤሚ ተመስጦ ነበር። ድሮ ልጅ እያሉ ከነበረችው አሁን በጣም ቆንጆ ሆናለች። በንግግራቸው ወቅት በመስኮቱ በኩል ኤሚ ፍሬድ ሲመጣ ትመለክተዋለች። ፍሬድን ከመቀበሏ በፊት ግን ኤሚ እንዴት ነው አምሮብኛል ወይ ብላ ትጠይቀዋለች። ሎሪ ፈገግ በማለት በጣም እንዳማረባት ይነግራታል። ቀናቶች አልፉና ሁለቱ በድጋሚ ሲገናኙ ሎሪ ለኤሚ እንድትስለው ይጠይቃታል። ስዕሉን ከጨረሰች በኋላ ሎሪ ድንገት በፊት የሳለችውን ስዕል ይመለከታል። ኤሚ ይህንን የሳለችው ያኔ ባህር ዳርቻው ላይ እያሉ ከሰባት ዓመታት በፊት እንደሆነ ትነግረዋለች። ሎሪ ኤሚ ለዓመታት ለሱ ስሜት እንደነበራት ይገነዘባል።
لوري بزاو سات فريدن تتا كسوغار اندتوني تيكاتال ايمي ينن بمسماتوا تالكسالج جون بيكالچو بوالا متطابقيو اندنبرچ تاوقاو نبر ايمي بقطي ودياو طلاو تيدالچ يا ايمي اكست بقطيو كن لوري دي سنابتاچو متو اندنبر تنكراتالج لوري ود لندن مهيد اكدو كاون بوالا لاي مملس نبر هيدو ايمي منم مالتناكرچ يونت كلبوا للوري يتليي سميت نبرات نغرغن لراسوا بلا የሌላን ሰው ልብ መቅዳት አልፈለገችም ብዙ ካሰበችበት በኋላ ፍሬዲ ጋብቻ ጥያቄ ሲያቀርብላት ፈቃደኛ ሳትሆን ትቀራለች እንደ ፍሬዲ ያለ ሀብታም ሰው እንቢ ማለቷን አክስቷ ስትሰማ በጣም ደንግጣ ነበር በሌላ በኩል ጆ ቤዝን ይዛት ወደ ደሴቱ ተወጣለች ጆ የድርሰት ስራውን ትታ እሷን እንደምትንጋወከባት ትነግራታለች ቤዝ ይህንን ስትሰማ ግን ፈቃደኛ አልነበረችም ቤዝ ደስተኛ እንደሆን ከፈለግሽ ጽሑፍሽን መቀጠል አለብሽ ብላ ትመልስላታለች ከዚህ በመቀጠል ጆ እስከዛሬ ጽፋ የማታውቀን ጥሩ የተባለ የድርሰት መጽሐፍ ጽፋለች ከቀጠው ቀን ጆ ቤዝን እየተንከባከበቻት እንዳለ ከቤታቸው ፊት ሜክንና ጆንን ትመለከታለች ሜክ በመጀመሪያ ትላንትና በገዛቸው ልብስ በድጋሚ ሊቆጣት መስሏት ነበር ጆን ግን በተቃራኒ ምክርታ ጠይቋት ሜግ የተሻለቃ እንድትገዛ ጠንክሮ እንደሚሰራ ይነግራታል ጆን አዲስ ስራ መፈለግ እንደሌለበት ነግሯለች ምክንያቱም እንደሚስተነቷ ባሏ ማቅረብ የቻለውን ሁሉ ሳትነቅ አመስጋኝ መሆን ያለባት ጆ ከውስጥውና በሜግና ጆን መሃል ምን እንደተፈጠረ በማይቷ ልቧ ይነካል ለነሱ በጣም ደስተኛ ነበረች ድንገት ግን ቤዝ መንቀጥቀጥ ጀምራለች ህመሟ ከሰባት አመታት በፊት ከያዛት አሁን በጣም ብሷል ያን ምሽት ጆ ከቤዝ አጠገብ ስተኛና ያለቀሰች የቤዝን እጅ አጥብቃ ትይዛለች በህይወት መኖሯን እንድትቀጥልና ለህይወቷም እንድትዋጋ ትነግራታለች በቀጣዩ ቀን ጆ ቤዝን አልጓ ላይ ባለማግኘቷ ትደነግጣለች በፍጥነት ወደ ኪችን ሄዳ ቤዝን ስትፈልጋት ያገኘችው እናቷን በየሆነ ነገር ስታለቅስ ብቻ ነበር ቤዝ ይችን ዓለም ተሰናብታለች ከቤዝ የቀብር ስነ ስርዓት በኋላ ጆ ቀውጫን ተሰበስባለች ብዙም ሳይቆይ ማርሚት መጣና ጆ ታዋቂ የሆነ ጻፊ መሆኗን ስለምትፈልገው ህልሟ ረጅም ንግግር ያደርጋሉ ጆ ግን ምንም ፍላጎት አልነበራትም ለረጅም ጊዜ ብቸኛ በመሆኗ የሆነ ሰው ድጋፍ እንደሚያስፈልጋት ትናገራለች ሎሬ መጥቶ አሁን የጋብቻ ጥያቄ ቢያቀርብላት ጥያቄውን ወዲያው ተቀበለው እንደነበረም ትነግራታለች ብቸኛ የፈለገችው ስሜት የመወደድን ብቻ ነው ወንዱን ትውደዶ አትውደዶ ራሱ ግዴ ይሰጣትም ብቻ ወደዳት ማርሚ ወደፊት ብዙ ድሜ ስላለሽ አንቺም የማፍቀር ጊዜ ይኖርሻል ብላ ታጽናናታለች ጆ ምንም መልስ መመለስ አልቻለች በሌላ በኩል ኤሚ ወደ ቤቷ ለመሄድ ስትዘጋጅ ድንገት ሎሪ ይመጣል ኤሚ ያለቀሰች ቤዝን በህይወት ያለች መታባ ለመሄቷ ማዘኗን ትናገራለች በቀጣይ ሎሪ አብሯት ወደ ቤት እንዲሄድ ብትጠይቀውም ፍቃደኛ አልነበረም ከኤሚ ለመራቅ ለራሱ ቃል ገብቷል ኤሚ በመላሽዋ የፍሬድን የጋብቻ ጥያቄ እንዳልተቀበለችው ስትነግረው ሎሪ ይህንን በመስማቱ ደስተኛ አድርጓል ወዲያው ስሟት የጋብቻ ጥያቄ ያቀርብላታል ምሽት ላይ ጆ በተኛችበት ሎሪ ይቀሰቅሳታል እሷና ኤሚ ገና መምጣታቸው ነበር ጆ በፈገግታ ብታቅፈውም ሎሪና ኤሚ መጋባታቸውን ሲነግራት ወዲያው ይከፋታል ሎሪ ከኤሚ ጋር የተገናኘችበትን ረጅም ታሪክና እንዴት ለመጋባት እንደወሰኑ ይነግራታል ጆ ልቧ በመሰበሩ ራሷን ለማረጋጋት ትወጣለች ውጪ ላይ የሎሪን አያት ታገኘዋለች ጆ ምን እያደረገች እንደሆነ ሲጠይቃት ምንም ማውራት አልቻለችም ቤዝን ካወቃት ቀን ጀምሮ እንደራሱ የልጅ ልጅ ነበር የሚቆጥራት የቤዝ ህይወት ማለፉን ሲሰማ ልቡ በጣም ይሰብራል ጆ ይህንን ስትሰማ እጁን በመያዝ ምንም እንኳን ቤዝን መተካት ባትችልም የሱ ጓደኛ ለመሆን ፍቃደኛ እንደሆነች ትነግረዋለች ትንሽ ከተረጋጋ በኋላ ሁለቱ ወደ ውስጥ ይገባሉ ምሽት ላይ ጆ እንቅልፍ ሊወስዳት አልቻለም የቤዝን የመጨረሻ ምኞቷን ማሰብ ማቆም አልቻለችም ምንም እንኳን ድርሰቷ ሀዘኗን ባያጽናናትም የእህቷን ምኞት ለማሳካት ቁርጣ ተነስታለች ያን ምሽት አለኝ ያለችውን ድርሰት መጽሐፍ ትጀምራለች ለተወሰኑ ቀናት ጆ ምንም ረፍት ሳታደርግ ጽሑፏን ትቀጥላለች በመጨረሻም ድርሰቷን አጠናቀቀች ወደ አሳታሚው ልትልከው ጊዜው ሲደርስ ጆ በኮንፊደንስ የራሷን ስም ትጽፍበታለች ምንም እንኳን ሴት ብትሆንም ከወንድ እኩል ወይም በላይ ጎበዝ የመሆን አቅም አላት በቀጣዩ ቀን ቁርስ እየተመገበች እንዳለ የጆ ቤተሰቦች የሆነ ሰው ፈልጓት እንደመጣ ይነግሯታል የመጣው ፍሪድሪክ ሲሆን በድጋሚ ስላየችው ደስተኛ ነበረች ቀኑን ሙሉ ከቤተሰቦቿ ጋር አብሮ ይውላል ፍሪድሪክ ወደ ቤቱ መሄጃው ሰዓት ሲደርስ ለጆ ይቅርታ ይጠይቃትና መጽሐፉን ያኔ ያጣጣለባት እንድትጠነክር ብሎ እንደሆነ ብቻ ይነግራታል ጆ ፈገግ ብላ ችግሩ ያለፈ ስለሆነ ምንም ግድ እንደማይሰጣት ትነግረዋለች ፍሪድሪክን በድጋሚ ስላገኘችው በጣም ደስተኛ ነበረች ፍሪድሪክ ከወጣ በኋላ ሁሉም ለምን ያላትን ስሜት እንዳልገለጸችላት ይጠይቋታል ገና አይኗን በማየት ብቻ ከሱ ፍቅር እንደያዛት ነቅቶባታል ሜግና ኤሚ እሱ እንድትከተለው ያበረቷታታል
ترانسپورت و دمیت تکم بات بوتا درس راسوی شنواتال. بابورت آبیوست جو فریدریکن ستاگینیا و دیون دمتو دوت نگوالج. انداغات آمی فریدریکم لسوات مساسی سمیت نبرو. بکتای بمساسم فکرات جونی گلزالو. کامتات بوالا یاکستات چو هیوات الفال. اندال نبرتوان یتو چو لجو نبر. ایمی انداچم یکنات سمیت آن لبر باتم. جو یهنن تلک یاکستان بیت و دت مرتبیت گیروالج. هلوم بیت سبو چو فریدریکن چمرو تمرتبیتونی استداد درو لاتال. یه بچا سایهون جو یه اصاف چو درست یه هتمت پروسس لای نبر. یهم لهتو بیزیس اف چلا درست نو. درستو یمیورو سلا بیت سبو چو اصال لفوت منگ